አብይ አህመድና የአማራ ህዝብ እድል ከልጅ ተድላ መላኩ የተላለፈ መልእክት። የኢህአዴግ ጠቅላይ ሚኒስትር አብይ አህመድ ባደረገው ንግግር ላይ የአማራ ጥያቄ መብራት የመንገድ እንጂ ሌላ አይደለም ብለዋል። የአማራ ጥያቄ ልማት እንጂ የህልውና አይደለም እያለን ነው። የትግራይና የኦሮሚያ የዘር ክልላዊ መንግስቶች እየተስፋፉ ሰሜንና ደቡብ የአማራን ታሪካዊ ርስት ወደ ራሳቸው ማካለላቸውን ጨርሶ የአማራ ጥያቄ እንዳልሆነ ችላ ብሎታል። በአማራ ህዝብ ላይ ለብዙ አስርት ዓመታት የተፈጸመውን የሰብአዊ ወንጀልና ግፍ ሆኖ እንደማያውቅ ሁሉ አማራ የሚፈልገው መብራትና መንገድ ነው ሲል አማራን በምን አይን ቢያየው ይሆን? አብይ አህመድ ትግራይ ሄዶ ባደረገው ንግግር የትግራይን ህዝብ እናንተ ኢትዮጵያን የፈጠራችሁ ናችሁ፣ በቀላሉ ኢትዮጵያውያን ልትባሉ አትችሉም፣ የኢትዮጵያ ፈጣሪዎች እንጂ ኢትዮጵያ ካለ እናንተ ሞተር እንደሌላት መኪና ናት ሲል የአማራን ህዝብና የመላው ኢትዮጵያን ህዝብ ማንነትና አስተዋጽኦ አናንቋል። በታሪክ መጻሕፍት የኢትዮጵያ ጥንታዊ መንግስት አክሱም ቢሆንም የአክሱም መንግስት የትግራይ መንግስት እንዳልነበርና አማራን ጨምሮ የአበሾች አባት ብሔር የሆኑት ግዕዝ የሚናገሩ የጥንት ሄሚያሪት አጋዚያን እና ቀደም ታጎች እንደነበር እሙን የታሪክ መጻሕፍት ያሳውቁናል። የኢትዮጵያ ዋልታ ሆኖ ኢትዮጵያን በመሪነት ያበለጸገውም አማራ መሆኑን እንዲሁም ኢትዮጵያ በሚል ፖሊቶኒም ራሱን በመሰረታት አገር ሰይሞ ብቻውን በብሔር ስሙ አማራ እየተባለ ሳይጠራ የኖረው የአማራ ህዝብ መሆኑንና ላለፉት 700 ዓመታት ይኩኖ አምላክ የሚባለው የአማራ ንጉስ ከነገሰ ጀምሮ አማርኛ የኢትዮጵያ መንግስት ዋና ቋንቋ ሆኖ እያገለገለና አማራ ማዕከላዊ መንግስት በሸዋ በጣና እና በጎንደር ያደረገ ኢትዮጵያን ልዕልና በንጉሳዊ ስርዓት አስከብሮ ቆይቷል። አብይ አህመድ የተናገረው ትልቅ ሐሰት መሆኑንና የአማራን ማንነትና ህልውና የሚነካ ንግግር መሆኑ ግልጽ ነው። አንድን ብሔር የኢትዮጵያ ሞተር ነው ብሎ ሌላውን ሁለተኛ ዜጋ የሚያደርግ መሪ የአንድነት መሲህ ሊባል ይችላልን? የአማራ ብሔርተኝነት ፍትሃዊ ነው። አማራ የእውነት ኢትዮጵያን የመሰረተ ብሔር ነው። በአንድነት ስም እሱን የእንጀራ ልጅ የሚያደርግን መሪም ሆነ መንግስት መቃወም አለበት። ራሱን በራሱ እሴት ማስተዳደር አለበት። ይህን ሀቅ በጥልቀት በሳይንሳዊ ታሪክ አጠናን ዘዴና 60 ምሁራዊ ምንጮች በመጥቀስ የተጻፈውን መጽሐፍ ክብረ አምሃራን መጥቀስ ይቻላል። እስኪ ጠቅላይ ሚኒስትር አብይ አህመድን እነዚህን ጥያቄዎች እንጠይቀው። 1. ሰሜን ጎንደርና ሰሜን ወሎ በትግራይ ክልላዊ የዘር መንግስት ግዛት ውስጥ የተከለሉት መሬቶች አከላለል ታሪካዊ ድጋፍ የሌለው ኢፍትሃዊ ተግባር እንደመሆኑ በሰሜን ጎንደርና በሰሜን ወሎ የሚገኘው የአማራ ህዝብ ትግሬነት በማንነቱ ላይ ስለተጫነበት የሚያደርገውን ፍትሃዊ ብሔርተኝነት እንዴት ሊያግዙትና ችግሩ ሊፈቱለት ይችላሉ? በኦሮሚያ ክልል የሚገኘው የአማራ ህዝብ አማራ ክልል እንደሚገኘው ኦሮሞ በአማራ መሬት ላይ የራሱን ዞን ይዞና የዜግነትና የህልውና መብት ተጠብቆለት እንደማይኖር ተገንዝበናል። ጥቃት ስለሚደርስበት እሙን የታሪክ መጽሐፍት ሁሉ መላው የሸዋ ምድር አማራ ከኦሮሞ በፊት ይኖርበት የነበር መሆኑን ያሳውቁናል። ሆኖም ግን አማሮች በታሪካዊ ርስታቸው ላይ ኦሮሚያ ተብሎ ተከልሎባቸውና ኦሮምነት ተጭኖባቸው እንዲሁም የማፈናቀልና ዘር ላይ ያነጣጠረ ጥቃት ተፈጽሞባቸው በተደጋጋሚ አይተናል። ይህ አላንስ ብሎ በኦሮሚያ የዘር ክልል የአማርኛ ተጽዕኖ እንዲቀንስ ተደርጓል። አልፎም አማራ ክልል ኦሮምኛ እንዲማር እርሶም ለብአዴን አመራሮች ጥሪ አቅርበው ነበር። ይህ አካሄድ በኦሮሚያ የሚኖረው አማራ ላይ የኦሮሞ ማንነትን በታሪካዊ ርስት እና ማንነቱ ላይ ከመጫን በተጨማሪም በአማራ ክልል ያለው አማራ ላይ የኦሮሞ ማንነትን ተጽዕኖ የማግላትና ተመጣጣኝና ፍትሃዊ ያልሆነን ማህበራዊ ፖለቲካዊ አስተዳደግ ወይም ዲቨሎፕመንት ስለሚያመጣ የአማራ የማንነትና የህልውና መብት ከማስጠበቅ ረገድ በምን መንገድ አማራውን ድጋፍ የመስጠት አስተዋጽኦ ሊያደርጉለት ይችላሉ? በአማራ ክልል ኦሮሞ በኦሮምነቱ ምክንያት መጤ ተብሎ ተገድሎ ወይም ተፈናቅሎ አያውቅም። እንዲያውም በአማራ ምድር ላይ ልዩ ዞን ሳይቀር ተሰጥቶት ይኖራል። በኦሮሞ ክልል አማራ በአማርነቱ ምክንያት መጤ ተብሎ ተገሏል፣ ተፈናቅሏል። የኢህአዴግ አዲሱ ጠቅላይ ሚኒስትር አብይ አህመድ ይህን አደባብሶ ሲያስቀረው ኦሮሚያ ውስጥ አማራ በኦሮሞ ተገደለ ካልን ተሳስተናል፣ ተጣልቶ ሁለቱም ተገዳድሎ ነው ብሎ ሊያልፎ ሞክሯል። ግን እሱ ጥል ያለው ምክንያቱ አማራ ላይ ያነጣጠረው እንጀላ ነው። የምኒልክ ሰፋሪ ተብሎ እንዲሳደድ እንዲገደልና እንዲፈናቀል ነው የተደረገው። ተጣልቶ ተገዳድሎ ነው ብሎ ማለፍ ቸልተኝነት ነው። ኤትኒክ ክሌንዚንግ ነው የተፈጸመው። የአማራ ህዝብ ከኦሮሞ ህዝብ ጋር ሰላም ፈላጊ ህዝብ ነው። ሆኖም ግን ማንነቱንና ህልውናውን የማስጠበቅ ትግል ሲያደርግ
እርሱን የሚነካውን ጉዳይ ሁሉ ያነሳ ይገደዳል። ለችግሮቹ መፍትሄ ይፈልግና ማንነቱን የማዳን እርምጃውን የመውሰድ ግዴታውን ይወጣል። አብይ አህመድ በታላቋ ጎንደር የነገሱን አማራ የኢትዮጵያ ነገስታት አጼ እንዳይል፣ አቶ ሱስኒዮስ፣ አቶ ፋሲል እያለ አቃሏል። ከዚያም ነገስታቱንና ቤተ መንግስታቸውን ኦሮሞን እና የኦሮሞ ስልጣኔ አድርጎ ተናግሯል። ይህ የአማራን ማንነት የሚነካ ትልቅ ሐሰት ነው። በአማራ እና ኦሮሞ ህዝቦች መካከል እውነተኛ መከባበርና መዋደድ ለመፍጠር ታሪክ እያጠፉ የህዝብን ማንነት ለማጥፋት ከመሞከር ይልቅ ተግባራዊ በሆነ መልክ የጥላቻ ሐውልቶች ይፍረሱ፣ የውሸት ታሪክ ይወገዝ፣ የአማራን ታሪካዊ ርስት ከልለው የእኛ ብቻ ነው የሚል ፖለቲካ እና ካርታ ይወገዝ፣ አማራን ከኦሮምነት አሲሚሌት የማስደረግ ሴራ ይወገዝ፣ የአማራ ታሪክ ይከበር፣ በኦሮሚያ ክልል አማራ ላይ የተፈጸሙ የሰብአዊ ወንጀሎች እውቅና ኖሯቸው የአማራ የሰብአዊነት ትግል ድጋፍ ያገኝ፣ አማራ ላይ ላለፉት 500 ዓመታት የተሰሩ ግፎች እውቅና ይሰጣቸው፣ የአማራ የህልውና ትግል በዘረኝነት መፈረጅ ይቁም። እነዚህ ተግባራዊ የማዋደድና የማከባበር መንገዶች ናቸው። የአማራን ታሪክ ለማጥፋት መሞከር መዋደድን ሊያመጣ አይችልም፣ እንዲያውም ግጭት ይፈጥራል። ጠቅላይ ሚኒስትር አብይ አህመድ ባደረጋቸው ንግግሮች የአማራን የህልውና ጥያቄ የሚነካ ንግግር አድርጓል። በጎረቤት የክልል መንግስቶች የተጠቃለለውን የአማራ ርስ ጥያቄ አዳፍኗል። የአማራን ሁሉ አቀፍ የፍትህ ጥያቄ ችላ ብሏል። አማራ ላይ ለብዙ አስርት ዓመታት የተፈጸመን ማንነትን፣ ዘርን፣ ሀብትን፣ የእምነት ቤትን፣ ባህልን፣ ንብረትን፣ ታሪክን የማጥፋት ግፍ የአማራ ችግር የልማት ነው በማለት አጣጥሏል። የአማራን ተጋድሎና ትግል መሬት ላይ እንደሌለ ነገር ለመቁጠር ችላ ብሏል። ቄሮን ግን እውቅና ሰጥቷል። የአማራን ህዝባዊ የህልውናና የፍትህ ጥያቄ የዲያስፖራ የፌስቡክ ፈጠራ አድርጎ አቅርቧል። ኢትዮጵያን የትግራይ ህዝብ ነው የፈጠራት ብሎ የአማራን አስተዋጽኦ አናንቋል። የአማራ ጥያቄ የመብራትና የመንገድ ነው ብሎ የአማራን ትግል አሳንሷል። አጼ ሱስኒዮስና አጼ ፋሲል አቶ ብሎ በክብራቸው ከክብራቸው በማዋረድ የአማራን ክብር ነክቷል። የአማራን ቤተ መንግስት እና ነገስታት ያልሆኑትን ኦሮሞ ናቸው ብሎ የአማራ ማንነት ነክቷል። አማራ ሆይ ማንነትን ህልውና በዚህ ተስፋ ቢስ ስርዓት ሊመጣ አይችልም። ያለፉት 50 ዓመታት የተሰራብህ ግፍ ማንነትንና ሴትን የማጥፋት ነው። አብይ አህመድ ኢትዮጵያ ቢልም ወያኔ ነው። የትግራይ በላይነትን ማስጠበቅ ኃላፊነቱ ነው። አማራን ለማዳን የተላከ አይደለም። ደርግና ወያኔ ኢትዮጵያ የምትባልን ቅድስት ሀገር አጥፍተዋታል። በዘመነ መሳፍንት ወረራና ጦርነት ልትፈራርስ የነበረችውን ሀገር የኦሮሞን መስፋፋት በማክሸፍ የአማራን ጥንታዊ ሉዓላዊ መንግስት ለማትረፍ የተጋደሉ አጼ ቴዎድሮስ የደከመላትን እና የተሰዋላትን ትልቅ ዓላማ ከንቱ ለማድረግ ጥንታዊውን የአማራ መንግስት ደርግና ወያኔ አፍርሰውታል። አማራን ጠልቶ ኢትዮጵያዊነትን መዘመር ያህል ምን ግብዝነት ወይም ሂፖክሪዚ አለ በኢትዮጵያ ምድር? ደርግ፣ ወያኔ፣ ኢህአፓ ወዘተ ኢትዮጵያ የምትባልን ቅድስት ሀገር አጥፍተዋታል። እንዴታ! አንድ የአረማውያን ቅኝ ገዥ ባዕድ የፖለቲካ ባህልና እሴት በነፍሰ በላ አምባገነንነት ህዝብ ላይ በመጫን፣ ሁለት የአማራን ስርዓተ መንግስትና ማንነታዊ ፖለቲካ ባህሉን በማጥፋት፣ ሶስት በህዝባዊነት ነፃነትና ዘመናዊነት ስም የአእምሮ አጠባ ብሬንዋሽንግ ፕሮፓጋንዳ ለብዙ አስርት ዓመታት በመንዛትና የህዝብን ስነልቦና በመጉዳት፣ አራት ተቋማትን በማፈራረስና የአማራን ስልጡንና ጥብቅ የማንነት እሴቶች በማፈን፣ አምስት እውነተኛውን አንድነት ጠብቆ ያቆየውንና ከቅኝ ገዦችና ወራሪዎች የህዝብ መከታ የሆነውን የዘውድ ስርዓት አጥላልቶና በውሸት የዘረኝነት ክስ ስሙን አጥፍቶ እውነተኛ ዘረኝነት በመስበክና ጥላቻን ዘርቶ ህዝብን በማባላት፣ ስድስት የአማራ ስልጣኔ አምድ የሆነችውን ኦርቶዶክስ ተዋህዶ ቤተ ክርስቲያን ተዋህዶ የእምነት ቤት ብቻ ሳትሆን የስልጣኔ ምንጭና አውታርም ናት በማዳከምና ንብረቶቿን በመሸጥ በመለወጥና በማፍረስ፣ እነዚህ በዘመን የማይለወጡ የማንነትና የስብዕና የእሴት የርዕዮተ ዓለም ረቂቅ የአማራ ከርካሪ ወይም ስፓይን ናቸው። እነዚህን በማቃናት በመመለስ በማደስ ማሻሻል ወይም በማትረፍ ብዙ ነገር ይስተካከላል። የአማራ ጥንታዊ የሥነ መንግስት ባህል አማራ ረቂቅ ህዝብ መሆኑን የሚያሳየን ታላቅ ባህልና ከማንነታችን የእሴት አዕማድ አንዱ መሆኑ እርግጥ ነው። የአማራ የሥነ መንግስት ባህል
ዋና መንስኤ ፍትህ ነው። ይህ ደግሞ መሪ ወይም ንጉስ ሆኖ የሚቀባው አሪስቶክራሲው ህዝብን እንዳይጨቁም እርሱ በአሪስቶክራሲው ላይ በላይ ሆኖ እርሱም ፍትህ የሚሰጥ ነው። ይህ የሚሆነው በአሪስቶክራሲውና በመላው ህዝብ መካከል ያለውን ግንኙነት በመከታተል ጥሮ ግሮ ሀብት ያገኘው ቡርዣዋዚ ወይም አሪስቶክራሲ ሀብቱን የመያዝ መብቱ ቢኖረውም በሀብቱ ምክንያት በሚያገኘው ኃይልና የሚፈጥረው ተጽዕኖ ህዝብን እንዳይጨቁን የማድረግ ነው። ይህ በህጎችና ፖሊሲዎች ቢደረግም ህጎቹን የማስረጽ ስልጣን ያለው የበላይ አካል በእርሱ ላይ ኃላፊነት የጣለና አመኔታ ያለው ነው። ይህ የበላይ አካል በንግስና መለኮታዊ ስልጣን ሲገለጽ በህዝብ አባትነት ምስል ይመሰላል። ስልጡን የአውሮፓ ሀገራት እንደ እንግሊዝ፣ ሉክሰምበርግ፣ ቤልጅየም፣ ዴንማርክ ወዘተ ዛሬም ይሁን ይህን ስነልቦናዊ ጥበብ በስርዓተ መንግስታቸው ይጠቀሙታል። አሜሪካ እና ሌሎች ሀገራት የአሪስቶክራሲው የህዝብ ጭቆና ግን ዛሬም የከፋ ነው። ኮርፖሬት ሲስተሙ ህዝቡን ይጨቁነዋል። ባለስልጣናት በባለ ሀብቶች ገንዘብ እየተሰጠው አሪስቶክራሲውን ህዝብን እንዲጨቁን የሚያመቸውን ፖሊሲ ያሳልፋሉ። የበላይ አካል ሆኖ ፍትህ ማስረጽ የሚችል የለም። አሪስቶክራሲው የህግ የበላይ ሆኖ የፈለገውን ያደርጋል ማለት ይቻላል። የአሜሪካ ዲሞክራሲ መለኮታዊ ስልጣን አለኝ ለማለት ራሱን ሱፕሪም ኮርት ብሎ የሚጠራ የበላይ አካል አላት። ይህ ደግሞ ራሱን እንደ እግዚአብሔር የሚያይ የመንግስት አካል ነው። በኤግዜኪቲቭ ብራንች ውስጥ ሆኖ ፈላጭ ቆራጭ የሆነ ፌዴራላዊ ፍርድ ቤት ነው። የኢትዮጵያ ንጉሰ ነገስት ሆኖ የእንግሊዝ ንግስት ራሳቸውን ሱፕሪም ብለው ጠርተው አያውቁም። ሆኖም ግን ሱፕሪም ኮርቱ ዘመናዊ የምዕራቡ ዓለም አሪስቶክራሲ በህዝብ ላይ የሚያደርሰውን ጭቆና አላስቀረውም። ምክንያቱም የፍትህ ፍልስፍና ህዝባዊነትን በተመለከተ አሪስቶክራሲውን ከገንዘብ ኃይል ተጽዕኖ በላይ ሆኖ በህዝብ ደህንነት የማይደራደርን የበላይ አካል በፍልስፍናዊ ጥበብና በስርዓታዊ ተጽዕኖ የሚፈጥር አይደለም። አማራ ሆይ ይልቁን የአማራ አርሶ አደሮችን አጠናክር። የአማራ አርሶ አደሮች የአማራ ህዝብ ብሔራዊ የህይወት ቁልፍ ናቸው። የህዝብ የደም ስሮች ናቸው። የእነሱ እንቅስቃሴና ስኬታማነት በቀጥታ የህዝብ ህይወት ላይ ዋነኛ እና ጥልቅ ተጽዕኖ አለው። የህዝባችን ዋነኛ የማንነትና የእድገት ምስጢር አርሶ አደሮች ጋር ነው ያለው። የኢኮኖሚ ምንጩም፣ የትጥቅ ኃይሉም፣ የማንነትና የባህል እሴቱም፣ የአኗኗር ዘይቤውም ሁሉም መሰረታዊ የሆነ የማንነት የእድገትና የኃይል ምንጫችን ናቸው። ስለዚህ ሁሉ ነገር ቅድሚያ መደረግ ያለበት ለአርሶ አደሮች ነው። አርሶ አደሮች ማጠናከርና ምቾትና ስኬታማነታቸው ማስጠበቅ እንዲሁም ሲወርድ ሲዋረድ የመጣ ረቂቅ የእርሻና የብዝሃ ህይወት እውቀትና ጥበባቸውን ተንከባክቦ ማስጠበቅና በእነሱ መሪነትና ዘመናዊና ሳይንሳዊ በሆነ ጉዳት የማያደርሱ መንገዶች እነሱን ማገዝ የህዝብን ህልውና ማዳንና ህዝብን በእጅጉ ማጠናከር ነው። የአማራ አርሶ አደሮችን ምሉ በሆነ መንገድ በሁሉም ዘርፍ የማጠናከርን ስራ ከማንነት፣ ከባህል፣ ከብዝሃ ህይወት፣ ጥበብ፣ ከኃይል እስከ ኢኮኖሚ ድረስ ያሉን የህልውና አደጋዎች ሊቀርፍ ይችላል። አርሶ አደሮች ሲዳከሙ ደካማ ኢኮኖሚ፣ ደካማ የትጥቅ ኃይል፣ ደካማ ስነ ልቦና፣ የባህል መጥፋት ይመጣል። አርሶ አደሮች ሲጠናከሩና ሲመቻቸው ደግሞ ጠንካራ ኢኮኖሚ፣ ጠንካራ የትጥቅ ኃይል፣ ጠንካራ ባህል፣ ጠንካራ ስነ ልቦና ይመጣል። አርሶ አደሮችን በሁሉ መንገድ እናጠናክር። ከልጅ ተድላ መላኩ ተድላ ነገስት ዘርአ ፋሲል የተላለፈ መልእክት። የአማራን የማንነትና የህልውና ትግል ለማገዝ የአማራን ብሔርተኝነት ትግል ይቀላቀሉ። የአማራን የማንነት ጥያቄ የሚፈቱን ዘርፈ ሁሉ መንገዶች ያጢኑ። በታሪክ ዘርፍ የተድላ መላኩን ድህረ ገጽ ይከተሉ። ክብረ አምሃራን መጽሐፍ ያንብቡ።